ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባለፉት 5 ዓመታት በኢትዮጵያ የሰኔ ወራቶች እጅግ አሳዛኝና ልብ ሰባሪ ዜናዎች የተሰሙበት መሆኑን ብዙዎች ይስማሙበታል። የሰኔ ወራት በኢትዮጵያ በወፍ በረር እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ያሉት በተለይ 5 የሰኔ ወራት የከፍተኛ አመራሮች የታዋቂና ሰላማዊ ሰዎች ግድያ የተስተዋለባቸው መሆኑን ወቅቶች ያመላክታሉ። መጋቢት 24 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትርነት ሹመታቸውን ከቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በሕዝብ ተወካዮች ምክር ቤት ፊት ለፊት በመቅረብ ቃለ መሃላ ፈጽመው ሲቀበሉም ድፍን ኢትዮጵያውያን ላይ ደስታና ተስፋ እየተሳየ ነበርም። ይህም በወፍ በረር ስናስቃኛችሁ ደግሞ የመጀመሪያው ይህም ምክንያት በማድረግ በተለያዩ የአገሪቱ አካባቢዎች በርካቶች የተገኙባቸው የድጋፍ ሰልፎች ተካሂደዋል። ከሁሉም በላይ በመዲናዋ አዲስ አበባ በሚሊዮኖች የሚቆጠሩ ዜጎች የተገኙበት ሰኔ 16 ቀን 2010 ዓ.ም የተካሄደውን ሰልፍ ለተመለከተ ህዝቡ ውስጥ የነበረው የተስፋ ምኞት መረዳት አያዳግትም። በዚህም ለጠቅላይ ሚኒስትሩ እየተደረገው የድጋፍ ሰልፍ ግን እንደሌሎቹ በሰላም አልተጠናቀቀም። ይልቁኑ ጠቅላይ ሚኒስትሩን ለማጥቃት ተወረወረ የተባለ ቦምብ በቦታው የነበሩ ንጹሐን ዜጎችን ለሞትና ለአካል ጉዳት እንዲዳረጉ ምክንያት ሆኖ አልፏል። ይህን አስመልክቶ ጠቅላይ ሚኒስትሩ በአደባባይ ንግግር ሲያደርጉም የለበሱትን ልብስ እንደለበሱ ኢትዮጵያውያን በፍቅርና በይቅርታ የተደመሩበትን ቀን እንደነበርና ይህን የማይፈልጉ ያሏቸው አካላት ድርጊቱን መፈጸማቸውን ነገር ግን ዓላማቸው ያልተሳካ ነው ሲሉ በብሔራዊ ቴሌቪዥን ጣቢያ ቀርበው ንግግር ሲያደርጉም ተደምጠዋል። ይህ በሆነ በዓመቱ ሰኔ 15 ቀን 2011 ዓ.ም የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ጨምሮም 3 ከፍተኛ የስራ ባልደረቦቻቸው በባህር ዳር ከተማ ተገድለዋል። በዚያ አበቃም ከባህር ዳር 525 ኪሎ ሜትር ርቃ በምትገኘው የአፍሪካ መዲና አዲስ አበባ ላይም በተመሳሳይ ቀን አመሻሽ ላይም በቅርብ በሚያውቋቸው ጭምት ጀግና ተዋጊና አዋጊ በሰንደቅ ዓላማና በአገር ጉዳይ የማይደራደር የሚሏቸው በመከላከያ ሚኒስቴር ጦር ኃይሎች ኢታማዦር ሹም ጀነራል ሳረ መኮንን ከልጆቻቸው ለይተው በማያዩት የቅርብ የጥበቃ ጓድ መኖሪያ ቤታቸው ከባለንጀራቸው ጡረተኛ ሜጀር ጀነራል ገዛ አበራ ጋር እየተጫወቱ ባለበት ወቅት መገደላቸው ይታወሳል። ሰኔ 22 ቀን 2012 ዓ.ም ደግሞ የኦሮሚያ ሙዚቃ አቀንቃኝ የነበረው የድምፃዊ ሀጫሉ ሁንዴሳ እልፈት የተሰማበት ዕለት ነው። ይህ ምክንያት በማድረግም በተለያዩ የኦሮሚያ ክልል ከተሞች አመፅና ረብሻዎች መቀስቀስ መጀመራቸው ይታወሳል። በዚህም በክልሉ የሚገኙ በርካታ ቤተ ክርስቲያናት ፈርሰዋል፣ ሰዎች ተገድለዋል፣ በሚሊዮን የሚቆጠር ንብረት ወድሟል፣ እንዲሁም በርካታ ዜጎች ከክልሉ እንዲፈናቀሉ ምክንያት ሆኗል። የድምፃዊው እልፈት ከተሰማ ከሳምንታት በኋላ ጠቅላይ አቃቤ ሕግ ገዳዮችን ማግኘቱን በመግለጽ በዋናነት የወንጀሉ ተሳታፊዎች ናቸው ያላቸውን 3 ተጠርጣሪዎች መያዙን በሰጠው ጋዜጣዊ መግለጫ አሳውቆም ነበርም። ከዚህ ሁሉ በኋላም ጥቅምት 24 ቀን 2013 ዓ.ም በፌዴራሉ መንግስትና በህወሓት ኃይሎች መካከል ጦርነት ተጀምሯል። በዚህ ለ2 ዓመታት በዘለቀው ጦርነት ሳቢያ በሺዎች የሚቆጠሩ ዜጎች ለሞት ለስደትና ለመፈናቀል በቅተዋል። ጦርነቱ በሁለቱም ኃይሎች መካከል የአሸናፊ ነኝ ፕሮፓጋንዳ በመታጀብ 9 ያህል ወራት እንዳስቆጠረም ሰኔ 21 ቀን 2013 ዓ.ም የፌዴራል መንግስት የሰብአዊ እርዳታ በሚፈለገው መጠን ለተጎጂዎች ለማድረስና የሰላም እድል ለመስጠት በሚል የተናጠል የተኩስ አቁም ማድረጉ ተገልጿል። ውሳኔው የተላለፈውም በጊዜያዊ የትግራይ ክልል ጊዜያዊ አስተዳደር በነበሩ አካላት በቀረበ ጥያቄ መሰረት እንደሆነም ተነግሮ ነበረም። ሆኖም ግን ይህ ጦርነት ማብቂያ ሳገኝ ለ2 ዓመታት ከዘለቀ በኋላም በሁለቱ ኃይሎች መካከል በተደረገው የሰላም ስምምነት ጥቅምት 23 ቀን 2015 ዓ.ም እንዲቋጭ ሆኗል። አምስተኛው በሰኔ ወራት የሚታወሰው ደግሞ በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤኒሻንጉል ጉሙዝ ክልል ሚዥንጋ ወረዳ ሴና ቀበሌ ሰኔ 11 ቀን 2014 ዓ.ም በአካባቢው በሚንቀሳቀሰው የሸኔ ታጣቂ ቡድን በቦታው ይኖሩ በነበሩ በመቶዎች የሚቆጠሩ የአካባቢው ነዋሪዎች ላይ አሰቃቂ ግድያ መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ሰኔ 14 ቀን 2014 ዓ.ም ባወጣው ጋዜጣዊ መግለጫ ማሳወቁ አይዘነጋም። ሰኔ ወራት በኢትዮጵያ ሲታወሱ በወፍ በረር ያስደመጥናችሁን ይመስላል።